የአድዋ ድል በዓል ላይ ነበርክ ደምቀው ከታዩት ውስጥ ባለዋወስም ለየት ብለ ነበር ያልከው ነው ትናንት አከባበሩ ምን ይመስል ነበር እስቲ እንዴት አከበርከው የትላንትና አከባበር ልዩ ነው ቢያንስ በእኔ እድሜ እኔ ደግሞ ሽማግሌ ነኝና ረጅም እድሜ ያለኝ እንደዚህ ተከብሮ አልቻለም በቃ የመጨረሻው ደማቁ በዓል ነበር ማለት ይቻላል ምንድነው አሁን የተለያዩ መላመቶች ይሰጣሉ አሁን እና እነሱን ስንቀኝ ሁለት ነገሮች ነው አንድ ኢትዮጵያዊነት ፈንቅሎ እንዲወጣ ያደረገ ፖለቲካ አለ የጽንፈኝነት ፖለቲካ አለ በተለይ ከዚህ ከጆሃር በኩል የሚመጣው ይሄ አንድነትን የመናድ ኢትዮጵያውያንን በብሔር በሃይማኖት የመላየት ፖለቲካ ከለሱ የተሰጠ ምላሽ ነው የሚል ምላሽ አይቻለሁ ማነው አስተማላመት አይቻለሁ አስተያየታቸው በሁለተኛ በኩል ነው አባይ ጉዳይ አሁን በአባይ ጉዳይ ላይ የዓለማችን ብቸኛዋ ለለ ሀያል ሀገር አሜሪካ በኢትዮጵያ ላይ ተጽዕኖ ለማድረግ እየሞከረች ነው በሚል ኢትዮጵያውያን ላይስማሙ ይችላሉ ብዙውን ጊዜ በውስጥ ጉዳያቸው ላይ ይናቆራሉ ይጨቃጨቃሉ ይከራከራሉ ይጣላሉ ግን ከውጭ ጥቃት ሲመጣባቸው ወይም ከውጭ ተጽዕኖ ሲመጣባቸው ደግሞ አንድ ይሆናሉ እና ይህ የታየበት ነው ይሄ ታሪካዊ እውነታ የታየበት ነው የሚል አስተያየትም መላምትም ሰምቻለሁ የሁለቱም ድምር ውጤት ነው ብዬ ነው ማሰበው አድዋን በዓል ብቻ ለማክበር የወጣ ህዝብ አልነበረም ትላንትና ከበስተጀርባ የፖለቲካ አቋም እንደንጸባረቀበት ነው ብዬ ነው ማስበው እና ኢትዮጵያዊነት ጎልቶ ኢትዮጵያዊነት አሸንፎ ኢትዮጵያዊነት ደምቆ የታየበት ቀን ነው ኢትዮጵያዊነትም አለመሞት አሁንም ኃይል እንዳለው ሊያፈርሷት ይችን አገር ሊያፈርሱ ለሚፈልጉትም ግልጽ የሆነ መልእክት የተላለፈበት ነው ብዬ ነው ማስበው ኢትዮጵያ ልትፈርስ ትችላለች ብለህ ታስባለህ እንድትፈርስ የሚፈልጉ አሉ። በጣም እነዚህ አሁን ከፍተኛ ኃይል አዳብረዋል ማለትም ገንብተዋል የሚናቁ አይደሉ እና ኢትዮጵያን ከተዘናጋን ማትፈርስበት ምክንያት የለም ግን ኢትዮጵያን ደግሞ እንዘናጋለን በየላስቡ የአባቶቻችን ልጆች ነን የአባታ ያቶቻችን ልጆች ነን አድዋ ላይ የተዋጉት እኛን የነሱ ልጆች ነን ስለዚህ እነሱ ውስጥ የነበረው መንፈስ እነሱ ውስጥ የነበረው ጥንካሬ እነሱ ውስጥ የነበረው ወኔ እነሱ ውስጥ የነበረው ሀገርን የማስቀበል ፍላጎት በእኛ ውስጥም አለ ብዬ ስለማምን የመፍረስ እድሏ ዜሮ ነው ባልልም በጣም የመነመነ ነው ብዬ አስባለሁ። ትናንት እንግዲህ አንተም ለየት ያለ አለባበስ ለብሰህ ነበረ እንግዲህ ጀግኖቻችንን አባቶቻችን አያቶቻችን ወደ አድዋ ሲዘምቱ ወደ ማይጮ ሲዘምቱ ከዛም በፊት ከአውሮፓ ኢምፔሪያሊስቶች ጋር ከቱርክ ኢምፔሪያሊስቶች ጋር ሲዋጉ ለረጅም ዘመን ሲዋጉ እንደዛ ለብሰው ነበር የሚሄዱት እና የአርበኞቻችን አለባበስ ነው ይህ አለባበስ የፊውዳል አለባበስ ነው ተብሎ ተጥሎ ለረጅም ጊዜ ቆየ ነው እስካሁን ድረስ ራሱ ሙሉ ለሙሉ ክብሩን ሙሉ ለሙሉ መመለስ አልቻለም አልተመለሰም ሆኖም ግን ቀስ በቀስ ይሄንን ታሪክ የኔ ታሪክ ነው የምኮራበት ታሪክ ነው የኔ ብቻ ሳይሆን የአፍሪካ ነው ከዛም አልፎ የጥቁር ህዝብ መኩሪያ ነው የሚል ትውልድ ስለተፈጠረ በፖለቲካ ዓለም በፖለቲካ መድረኩም ላይ የበላይነቱን እየያዘ ስለሆነ ዝናው በመጠኑም በከፊልም ቢሆን እየተመለሰ ነው እና የዛ አካል ነው የሆንኩት እና ያንድ አዝማች ነው በነገራችን ላይ ያው አዝማች አለ ዘማች አለ ሁለቱም ዘማቾች ናቸው ግን የሥራ ክፍፍል አለ ስለዚህ እኔ አድርገ የነበረው እንደ አባ ባልቻባ ነፍሶ መሳሰሉ ታላላቅ አርበኞቻችን እና የጦር መሪዎቻችን የሀገር አስተዳዳሪዎች የሚለብሱት ልብስ ነበር ለብሽ ያልኩት በጣም የኮራሁበት ነበር ማለት ነው በደንብ አዎ በጣም እንትን የሰጠኝ ነው በጣም አስቀድመው ልብሱን ጎንደር የሄድኩኝ ጊዜ ጎንደር ነው የጎንደር ፋኖ ነው ያንን የሰጠኝ ከላይ ደግሞ እቺ አርበኝነቷን እቺ በወፈር ያለባትና እንትን በቆርበት በገንትን ያለችው እንደ ቆዳ ነገር ያለ ያለችው ደግሞ እዚሁ አዘጋጆቹ ናቸው ሰጡኝ እና የጎንደር የነበረውን ባህላዊ ልብስ ባህላዊ አለባበስ በዛ ላይ ደምሬ
ያው ባህላችን እኛን መስዬ ነው አልኩት። ይሄ ነው ትክክለኛ ማንነታችን ይሄ ነው። እኛን ይገልጸው ይሄ ነው። ሁሉም ሀገር እንደዚህ አይነት አለው እንደዚህ መገለጫ አለው በነገራችን ላይ አሁን እርግጥ ዓለም ላይ ያሉ ህዝቦች በሙሉ ሁሉም ሀገሮች አለባበሳችን አንድ ሆኗል። አሁን የግሎባላይዜሽን ዘመን ነውና ስለዚህ የትም ዓለም ላይ ብትሄጂ አሁን በአማካኝ ያለው ሰው ጂንስ ነው የሚለብሰው ወይም ሱፍ ነው የሚለብሰው። ይሄ ዓለም ጥሩ ነው። ደግሞ ለውጥ መኖር አለበት። አንድ ቦታ ቆመን መኖር የለብንም። ይሄም ማለትም ታሪክ ምንሰራው በመንደር ደረጃ ታሪክ፣ በግለሰብ ደረጃ ታሪክ አለ፣ በመንደር ደረጃ ታሪክ አለ፣ በቆድ ደረጃ ታሪክ አለ፣ በብሔር ደረጃ ታሪክ አለ፣ በሀገር ደረጃ ታሪክ አለ፣ በዓለም ደረጃ ደግሞ ታሪክ አለ። ይሄ ደግሞ እንደ ዓለም የሚያስተሳስረን የጋራ ታሪካችን ነው። ይሄ አለባበሳችን፣ ዘመናዊ አለባበሳችን ማለት ነው። ስለዚህ ጥሩ ነው፣ እሱ የሚወገዝ አይደለም። ሆኖም ግን ደግሞ ያለፈውን መርሳት ስለሌለብን ከዛ የምናስቀራቸው ብዙ ነገሮች ስላሉ ያንን መስዮ ውያለው። ያንንም እንዳልኩት አሁን እንግሊዞች ጋር ብትሄጂ፣ አሜሪካኖች ጋር ብትሄጂ በጥንት የዛሬ 100-200 ዓመት የሚለብሱት ልብስ በተለይ ከ200 ዓመት በፊት የሚለብሱት ልብስ ለየት ያለ ነበረ እና እሱን ይለብሳሉ እንደዚህ በባህሎቻቸው ሲሆን እና እንደ ማንኛቸውም ህዝብ እኛም መገለጫ አለ። በእንደዚህ አይነት ጊዜ መውጣት አለበት ብዬ አስባለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።